ወደ ቻናሌ ቤተሰቦች እንኳን ደህና ቆያችሁኝ። ወደ ቻናሌ በድጋሚ ስለመጣችሁ ከልብ አመሰግናለሁ። ለዛሬ ዝግጅቶላችሁ የብሮክሊ ጥብስ ነው። ምንሰራው በኦቨን ነው። እንደምታዩት ቆንጆ ሆነ አሰራር ነው ማሳያችሁ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ ጋብዛችኋለሁ። መልካም ቆይታ ይሁንላችሁ። የቻናሌ ቤተሰቦች እንኳን በድጋሚ በደህና መጣችሁ እያልኩኝ ለዛሬ መግቢያው ላይ እንተናገርኩት የብሮክሊን አዘጋጅስ ነው ማሳያችሁ። እንደምታዩት ታጥቦ ተዘጋጀ ብሮክሊ ነው የተዘጋጀው። ሶ እነሱን አጥበን ከጨረስን በኋላ በመታየት መልኩ መቁረጥ እንጀምራለን ማለት ነው። ያው ምን ቆርጠው ግንዱን ልክ እንደምታዩት ያስቀረ ነው። አናታናቱን ነው እየቆረጥን እናወጣው። እንደምታዩት ግንዱን ለብቻው እናስቀረውና እንጥለዋለን። በተመሳሳይ ሌሮቹን እንደምታዩት እየቆረጥን እናዘጋጃለን ማለት ነው። ለቻናሌ አዲስ የሆናችሁ ሰብስክራይብ እንድታደርጉኝ እጠይቃለሁ። ኮሜንት ሼር እንድታደርጉልኝ እጠይቃለሁ። እዚህ አጋጣሚ ሰው እነዚህን እንደዚህ ከቆራረጥንና ካዘጋጀን በኋላ ወደሚቀጥለው ዝግጅት ነው የምንሄደው። የሚቀጥለው ዝግጅት እንግዲህ የምናደርገው ምንድን ነው? የብሮክሊውን በዚህ አይነት ሳይዝ ከቆረጥን በኋላ ለሚበላ በሚያመች መልኩ ከቆረጥናቸው በኋላ ቅመሞቹን ነው የምናዘጋጀው ለመጥበስ የሚያገለግለንን። ብዙዎቹ ሰዎች ብሮክሊን ቀቅለው ይጠቀማሉ፣ ግማሾቹ ደግሞ ጠብሶ ይጠቀማሉ። እኔ ብሮክሊን ሲጠበስ ነው ደስ የሚለኝ። ሰው እንዴት እንደምጠብሰው ነው የማሳያችሁ ዛሬ ማለት ነው። አሁን የጨመርኩት ቅቤ ነው፣ የገበታ ቅቤ 4 ማንኪያ አካባቢ ተጠቀምኩት። ከዛ ብላክ ፔፐር ተጠቅሜያለሁ ግማሽ ማንኪያ፣ ጋርሊክ ፓውደርም ተጠቀማለሁ፣ ጨውና የቀይ ሽንኩርት ፓውደርም ተጠቀማለሁ ማለት ነው። ሶ እነሱን ካረግን በኋላ በቃችን በደንብ አርገን ነው ሚክስ የምናረገው። ጤናማ የሆነ ምግብ አሰራር ነው ያሁን ማሳያችሁ። በደንብ አርጋችሁ ተወዱታላችሁ። አሁን መታየት የቀይ ሽንኩርት ፓውደር ነው እሱን እየጨመርኩት። ይሄ ደግሞ ጋርሊክ ፓውደር ነው። የተወሰነ ቁንዶ በርበሬ ተጠቅሜያለሁ። እንደገና ወደ ሩብ ማንኪያ የሚሆን እነዚህን ከተጨመርን በኋላ በደንብ አርገን እናዋሃዳቸዋለን። ባለን በማንኪያም ይሁን በሹካም በደንብ አርገን ቀላቅላቸዋለን ማለት ነው። ሶ ሳፋ ያለ ቀን እየተጠቀምኩት ለዛ ነው አነስ ያለ የሚመስለው። ምክንያቱም ብሮክሊውን በደንብ ማሸት ስላለብን ሳፋ ያለ ቃ ላይ ብታረጉት ይመረጣል። ሶ እንደምታዩት ካዋሃዱት በኋላ የተዘጋጀውን ብሮክሊ በመታየት መልኩ እንጨምረዋለን። እንዲህ ከጨመርን በኋላ ያው በደንብ አርገን ማዋሃድ እንጀምራለን ማለት ነው። እንደምታዩት በደንብ አርጎ ታጠበ ነው፣ ንጹህ ነው። በደንብ አርገን አሁን ከቅቤው እና ከቅመሞቹ ጋር ማዋሃድ እንጀምራለን ማለት ነው። ብሮክሊው በደንብ አድርጎ እስከ መጨረሻው መዋሃዱን እርግጠኛ እስክንሆን ድረስ ሙሉ ለሙሉ ማግኘቱን እርግጠኛ መሆን አለብን እና በደንብ አድርገን እንደምታዩት እያገላበጠን ሙሉውን ቅመም መያዙን እርግጠኛ መሆን አለብን። ያነሰ ነገር መስሎ ከታየን በአናቱ ልንጨምር እንችላለን። እኔ ጨውና ትንሽ ብላክ ፔፐር ተጠቅሜያለሁ አሁን እንዳያችሁት። ሶ በዚህ መልኩ ከቀላቀልኩና ካዘጋጀሁት በኋላ ኦቨን ውስጥ የምናስገባው ትሪ እናዘጋጅና ትሪው በኋላ ሲጠበስ ምናልባት ትሪው እንዳይዝብን የወረቀት እንጠቀማለን። የኦቨን ወረቀት 3 ወረቀት ከአረግን በኋላ ትንሽዬ ቅቤ ወይም ዘይት ከላይ እናረጋለን እንዳያርና እንዳይዝብን። እንደምታዩት ወረቀቱን ትንሽ ስለተረፈ ቆርጬዋለሁ።
መጀመሪያ ሳህኑ ላይ ዘይት ስላረኩኝ ወረቀቱ በቀላሉ እንደምታዩት ይጣበቃል። ሶ ይሄንን ካረገን በኋላ ያዘጋጀውን ብሮክሊ ከማረጋችን በፊት እንደነገርኳችሁ ትንሽ ይቅቤ ወይም ዘይት እናረግና ፕሌቱ ወይም ሳህኑ እንዳይዝብን እናረጋዋለን። ከዛ መታዩት ብሮክሊን ትሪው ላይ ማረግ እንጀምራለን ማለት ነው። ሶ በዚህ መልኩ ሁሉንም ብሮክሊ ያወጣን እንደረድረዋለን። አኔ የተወሰኑትን ገልብጬ ማረገው ለምንድን ነው ግንዱ ትንሽ ጠንከር ይላል ከአናቱና ሶ ገልብጠን እናረጋዋለን። በኋላ ሞቭኑስ ከከተትን በኋላ የተወሰነ ደቂቃ ያቆየን በማንኪያ ገልብጥ ማረግ አለብን ሙሉ ለሙሉ መብሰሉን እርግጠኛ ለመሆን። ሶ በዚህ መልኩ ብሮክሊውን እናዘጋጃለን። መደራረብ የለበትም ዘርዘር አድርገን ነው እናረጋው እንዳሳየዋችሁ። ሶ ሁሉም በመጥያት መልኩ ተዘጋጅቷል። ሽታው በጣም የሚገርም ነው። የቅመሙ ሽታና የቅቤው በጣም ደስ የሚል ሽታ ነው ያለው። ሶ ይሄን ካዘጋጀን በኋላ ኦቨን ውስጥ እንደምታዩት ከተትኩት በ350 ዲግሪ ሴንቲግሬድ ለ15 ደቂቃ ነው እናበስለው። እንደ ሁኔታው ያያየን እናቆየዋለን። እንደምታዩት ያሁን ከ10 ደቂቃ በኋላ ነው ገለብጬ የተወሰነ መልሽ ከተቸው ነው። ሶ ሲወጣ ይሄን ይመስላል። በጣም ነው የሚያምረው። ሽታው በጣም ገራሚ ነው። የቅመሙና የቄቤው ሽታ በጣም ደስ የሚለው። ሶ ይሄን ካዘጋጀን በኋላ ወደ ሳህን አቀበን እናወጣለን ማለት ነው። ሶ ይሄንን ካረግን በኋላ ለማባያ በሳይድ እኔ ድንች ቺፕስ ወይም ፍሬንች ፍራይስ ነው ማረገው። እሱ ማረጋችሁ መጠቀም ትችላላችሁ። ስፓይሲ ነገር የሚወድም ሰው ካለ ምናልባት ቀድም ቅመሙ ላይ ያልተቀስኩት በርበሬ ወይም ሚጥሚጣ መጠቀም ይችላል። ያቃጠለ ለመብላት ፍሌቨር እንዲኖረው ማለት ነው። እኔ ለባውን አዘጋጅ ይችላል ተጠቀሙትም። ሶ በሳይድ ፍራይዝ አዘጋጅቻለሁ። ፍሬንች ፍራይዝ እንዴት እንደሚዘጋጅ ከዚህ በፊት የሰራሁት ቪዲዮ አለ። የሚፈልግ ሰው ወደ ኋላ ሄዶ ቪዲዮዎችን መመልከት ይችላል። ሶ ፍራይዙን በመታየት መልኩ ከወጣውት በኋላ ለመብላት ዝግጁ ነው ማለት ነው። ሶ እንደምታዩት ቆንጆ ሆኖ የበሰለው። ይሄንን ከወዳጅ ከዘመዶቻችሁ ጋር ከቤተሰብ ከልጆቻችሁ ጋር መብላት ትችላላችሁ። ትወዱታላችሁ። ብዙ የሚያስቸግር አሰራር አይደለም። እንዳያያችሁት ቀለል ያለ ነው። በ15 እስከ 20 ደቂቃ ባለው ጊዜ ውስጥ ተሰርቶ የሚደርስ ነው። ጀስት ኦቨን ውስጥ ከቶ ብቻ ደቂቃ መቁጠር ነው እና ቀለል ያለ አሰራር ነው። ያምራል። በጣም ነው የሚጣፍጠው። በጣም ጤናማ ነው። አትክልት ነው። ይህ ከብዙ ነገሮች ራሳችን ይጠብቅልናል። ብዙ ጊዜ ያው አንዳንድ ጥያቄዎች ስለሚመጡ ነው በውስጥ ለምንድነው አትክልት ማትሰራልን የሚል ጥያቄ ስለሚመጣ ነው ዛሬ የሰራሁት። በቀጣይም ተመሳሳይ ቪዲዮዎች እሰራለሁ። ሀሳብ አስተያየታችሁን በውስጥ እንድትልኩልኝ እየጠየኩኝ ለፕሮግራሚ አዲስ የሆናችሁ ሰብስክራይብ አድርጉ፣ ላይክ እና ኮሜንት እንድተውልኝ ጠይቃለሁ። እንደምታዩት ቆንጆ ሆኖ ነው የበሰለው። በጣም ነው የሚያምረው። ሰርታችሁ ኢንጆይ እንድታረጉ እያብዛለሁ። መልካም ጊዜ እያልኩኝ በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ። አመሰግናለሁ።